ጠቅላይ ሚኒስትር አብይ አህመድ የፈረንሳይና የጀርመን ውጭ ጉዳይ ሚኒስትሮችን ተቀብለው አነጋገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ውይይቱ ኢትዮጵያ ከሁለቱ ሀገራት ጋር ያላትን ጠንካራና የቆየ ግንኙነት የሚያንጸባርቅ መሆኑን ገልጸዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ከፍተኛ የጦር መኮንኖች በዛሬው ዕለት በሰሜን ምዕራብ እዝ ጉብኝት አደረጉ። የኢትዮጵያ አየር ኃይል በዘመናዊ ቴክኖሎጂና ብቃት ባለው የሰው ኃይል እየተደራጀ ያለ ጠንካራና አስተማማኝ ተቋም መሆኑን ዋና አዛዡ ሌተናል ጀነራል ይልማ መርዳሳ ገለጹ። መንግስት ከሩሲያ ከቻይናና ከተባበሩት አረብ ኤሚሬቶች ነዳጅ አምራች ተቋማት ጋር እየተነጋገረ መሆኑን የማዕድን ሚኒስቴር አስታወቀ። የአዲስ አበባ ከተማ አስተዳደር ካቢኔ በሁለተኛ ዓመት 8ኛ መደበኛ ስብሰባው ከብዝሃ ቋንቋ ስርዓተ ትምህርት ጋር በተያያዘ ውሳኔዎችን አሳለፈ። ኢትዮ ቴሌኮም በበጀት ዓመቱ 6 ወራት ከ33.8 ቢሊዮን ብር በላይ ገቢ በማግኘት የቅዱን 96% ማሳካት መቻሉን አስታወቀ።